زندرو باقرا كف درجة بلوم بزونو درجة يتمزق قبون ياسرا ولتنيا كفل فتنا زكتنيا وطيت بميكت لو قزيات لما شاشل تاسبو بتزقا جو بزي مدركة تغنيو تساتا فيوش كزي بفيت بنبراو يتمرت سرات لاي بتلكت بالما سراتونا بي درجو يالو بالدر شاكالات باقبابو هلا في النتاچون بالما وطاتاچو يه زكتنيا وطيت لمزق قب مچالون تناغروال يتماري ولاجكو تدرتواي مدام تمرزيز يتماري ولاج لتماريو تمرت تقرد هارس إنيام بليلا سرانا يتتأمدنو إنيام مالت بليلا سرانا سل جلس على مادر لليلوش قدهوش نو تقرى سنسات ريكو ينو عندو تلوكو دشاميزو بيه مامنو يتمرت سرعات چگرنو بيه وسرال يتمرت ترعات ودكت تمرت ترعات اندور كارغوال بيه اسوال يتمرت سرعاتو ودكتو راسو تمرتو راسو اندور كنا يدرب كزون أسرادر أمراروش آنسوتو اسكزون تمرت ممبراد بأمويا هونو يميسارو سواج وده يورا داوش وده يكتما استدادروش وردو كروسي تيك ميادر قبط هوني تابيرو وطيتا ميونا سرعي سرع ساتافيو تشاكلوم ينغا اگر تراكابيو تن براس يمتما مناك ما اتشاونا يادا كمون يتمرت سرعت لما شاشال بكن الجت لي سرعي قبال بلاوال قبي ما يمتع تماري كاسفتك اني ماني نغيك بزيولو انكوار كتمرت بيت اسك زون درس من قمقما بالسرو سواج سرعنا بالتسراب بسرع لنا سلازي هنن سرع لمسرع بغارة اهون لمن نسات يتنسات سنبت ميتا تورو هونو كفتة توقين يريسا ممهرو بچاد اللم ريسا ممهرو سايهون يزي وطيتهم يزي عمد بچاد اللم ولا چرن كمرة كانسطو اسكتاش درسي اللو يبال رشا اكالات كاني منتن نيمي تبكوي ميلاون اهون هلو بسو بسو تنگل انسطوال قد ايان داد اني اهون اندبودي كتما ممرا مابر ምንድነው ማድረግ የሚገባኝ ምንድነው ማድረግ የሚገባኝ ምን ማድረግ ይገባኝ አላደረኩም የሚለው ነገር ራሴን አይቼ የተማሪ ሶፍትዌር ካልተቀየረ የኛ ማውራት እዚ ላይ ያለው ርስመ ምሩ አይሰራም ሱፐርቫይዘሩ አይሰራም የትምርት አመራሩ የዞን አስተዳደሩ አይሰራም ማለት አይጠቅም ጠንካራ የመማር ማስተማር ስርዓት ባለመፈጠሩ ምክንያት የተመዘገበውን የ12ኛ ክፍል ዝቅተኛ ውጤት ለማሻሻል ጠንካራ የትምርት ስርዓት በማበጀት የወላይታ ሊቃ ትምርት ቤት የመሳሰሉ ተቋማትን ለማበረታታት በልዩ ትኩረት መስራት እንደሚያስፈልግ የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ተናግረዋል አስተዳዳሪው አክለውም በመንግስት ትምርት ቤቶች የሚስተዋለውን ክፍተት በመለየት ሊሰራ እንደሚገባም ገልጸዋል ሊቃ በህዝብ የልማት ማህበር የሚደገፍ የወልማ ማለት ወላይታ ልማት ማህበር የሚደግፈው ተቋም ነው ይሄ የዚህ ስም በአንድ በኩል ያኮራናል 75 ተማሪዎችን ብቻ ነው ያዘው እሱንም ምን ማድረግ አለብን የሚለውን ማሰብን ይጠይቃል ዞን ማሰቦ ትንሽ አቅደው ለመንቀሳቀስ ትረት ያደርጋ ነው ያለው ለዚህ ደግሞ አንዱ መነሻ ማድረግ ብንችል ብለን የጀመርነው ልማት ማህበር ከደገፈው ልማት ማህበር የሚደግፈው እንደዚህ ውጤታማ ከሆነ ልማት ማህበሩን ግን በተሻለ መልኩ ብንደግፈው ደግሞ ብዙ ሊቃ መስል ትምርቶች ትምርት ቤቶችን ሊያሰፋልን ይችላል ሊቃንም የመውሰድ የመቀበል የቀበል አቅም ሊያሰፋልን ይችላል ብለን ልማት ማህበር የመደገፍ ስራ ጀምረናል ዘንድሮ የተመዘገበውን የ12ኛ ክፍል ዝቅተኛ ውጤት በመቅረፍ ስር ነቀላውት ለማምጣት ሁሉም ባለድርሻ አካላት በቅንጅት ልንሰራ ይገባል ያሉት ደግሞ የወላይታ ዞን ትምህርት መምሪያ ኃላፊ አቶ ታደሰ ኩማ ናቸው ከላይ ጀምሮ ያሉ ከስርዓቱ ጋር ተያይዘው የመጡ ችግሮች ከአግርቦት ጋር ተያይዘው የመጡ ችግሮች መኖራቸው እንደተጠበቀ ሆኖ ሰው ሰራሽ በእኛ አካባቢ የሚፈጠሩ በእኛ እንዝላልነት የሚፈጠሩ ነገሮችን እየቀረፍን ከሄድን ተጨምከላይ ጀምሮ ሚስተካከሉ ለሚታረሙ ነገሮች እስኪታረሙም ድረስ ጊዜያዊ መፍትሄ ይሆንን መቆየት መቻል አለብን የትምርቱን ስርዓት በማሻሻልና ኩረጃን በማስቀረት በራስ የሚተማመን ትውልድ ለማፍራት ከታሰበ በሚቀጥሉ ጊዜያት በችግሩ መንስኤዎች ላይ እንዲሁም ከቅድመ መደበኛ ደረጃ ትምርት ቤቶች ጀምሮ በቅድ ሊሰራ ይገባል ተብሏል እኔ መምህር ነኝ ከመምህር ቤተሰብ ላይ ተገኘሁት ተማሪ አስፈትኛለሁ ምን አይነት ስቃይ እንደሆነ አቀረ ኮስተር ካልክ የራስህ ስታፍን ጭምር አንተን እንዴት አንተ አታስቆረጅም አንተ እኮ በቃ እዚህ ጉዳይ ላይ ተብሎ ተማሪን ጥርሱን ነክሶ ነው ጽድቅ ስራ የሚሰራ መምህር የጽድቅ ስራ የሚሰራ ስለዚህ አንዱ ሲሪየስ የሆነ አክሽን መወሰድ ያለበት ተወዝፎ የቆየ የሞራል ዝቅጠት ሆኖ መጨረሻ ላይ በስብሶ የሸተተን አሁን እዚህ ቁጭ ብለን ምን እናሸተው መስራት ያለብን ለህዝብ ከሆነ በቅንነት ሰርተን ከዛ በኋላ ብንወጣ ይሻላል ሬሰ መምሩ ብቻ አይደለም የወላጅ ችግር አለ የተማሪ ችግር አለ የፖለቲካ አመራር ችግር አለ ቶታሊ የሲስተም ችግር
ከሆነ በውስጡ ብዙ ነገሮች ነው ያዘው ይሄ ቤት ሁሉ አጠቃላይ የዚህ ችግር ሰለባ ስለዚህ የሆነ ወገን የሆነ አንድ መምህር ብቻ ያጠፋ ወይም አመራሩ ብቻ ያጠፋ ተደርጎ ሊወሰድ አይገባም ስብራቱ ሁሉንም ይመለከታል እዚህ ቤት ያለ ሁላችንም ይመለከታል የወላይታ ዞን ትምህርት መምሪያ ሊንክ ኤጁኬሽን ከተሰኘ ግብረሰናይ ድርጅት ጋር በመተባበር ባዘጋጁት በዚህ መድረክ ላይ የተሳተፉ ሁሉም ባለድርሻ አካላት የትምህርት ጥራት ችግር በመቅረፍ የነገ ሀገር ተረካቢ ዜጎችን ለመቅረጽ በሚደረገው ጥረት ላይ አሻራቸውን በሚገባ እንዲያሳርፉም ተጠይቋል።